ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ ባለፈው ቱቶሪያላችን የሬስትፉል ኤፒአይያችን ዲዛይን ስናደርግ ያገኘነው ዲዛይን አድርገን ጨርሰን webhosting.com ዌብሳይት ላይ ወይም ሆስቲንግ ዌብሳይት ላይ ሆስት ስናደርገው የሆነ ችግር ቢጤ ተፈጥሮ ነበረ። ይህ ማለት የቪኦኤ ዌብሳይት ስክራፐሩን ቼክ ስናደርገው ስክራፕ የሚያደርገው የኒውስ ኢቢሲ ኒውስን ብቻ ነበረ። ቪኦኤ ዌብሳይትን ስክራፕ አያደርግም ነበረ። ይህን ማለት ነው። ይህንን ቼክ አድርጌ ችግሩን አግኝቸው። ችግሩም ቪኦኤ ዌብሳይት ዌብ ሆስቲንግ ዳካም ላይ ስክራፕ ማድረግ አንችልም። ዲናይድ ያደረገናል። አክሰስ ማለት አውቶማቲክሊ ወይም በፕሮግራም ስክራፕ ስናደርገው ይከለክለናል ዌብሳይቱ። ስለዚህ እሱ መጠቀም አንችልም። ስለዚህ አዲስ ዌብሳይት ጨምር ያለው ይህም ዌብሳይት news.et የሚል ነው። ይህም የኢትዮጵያ ኒውስ ነው እና ይህንን ኒውስ ዌብሳይት ጨምሬ እንደ ሌሎቹ ማለት ነው እንደ ሌሎቹ ክላስ አዘጋጅቼለት ይህን የመሰለ ክላስ እያንዳንዱን ስክራፕ ማድረጋቸውን ኢሜጆች፣ ሊንኮች እና ሎጎዎች ክላሶች አዘጋጅቼ ከዛ በኋላ ፋንክሽን እዚህ ጠርቻለሁ። ይህም ልክ አንድ አይነት ነው እንደ በፊቱ እንደ ኢቢሲ አንድ አይነት ነው። ስም መቀየር ብቻ ነው። ይህን አዘጋጅቼ ኢንሰርት አርጌዋለሁ እና ይሄም ሰርቷል። እንግዲህ ዌብሳይቱ ይሄ ነው። ከዚህ ዌብሳይት ላይ ነው ስክራፕ የምናደርገው ይሄንን ኮለም ብቻ ነው። ይሄንን ኒውስ ይሰበስብና ዌብሳይቱ ላይ ይጨምረዋል። ዌብሳይቱ ከጨመር ነው በኋላ እዚህ መተን አፕሎድ አድርጌዋለሁ። webhost.com ላይ መጥቼ ሎግ ኤን ካረኩ በኋላ አፕሎድ አድርጌዋለሁ እና አፕሎድ ካረኩት በኋላ ምን እንደሚመስለኝ እዚህ ላይ ነው የጨመርኩት። እዚህ ውስጥ እንግዲህ አዲስ ክላስ አለን። ቪኦኤ አይሰራም ብያለሁ። ኢቢሲ እንዳለ ሆኖ እሱ በደንብ ይሰራል። ኒውስ ኢቲ የሚል ክላስ አዲስ ጨምሬ አዲስ ፋንክሽንም እዚህ ጋር ራን የሚያደርገው ፋንክሽን ስታቲክ ፋንክሽን ክሬት አድርጌያለሁ እና የምጠራው ኢቢሲን እና news.et ዌብሳይቶች ነው። እነዚህን ካዘጋጀው በኋላ ያው እንግዲህ ለመጀመሪያ ጊዜ ራን አድርጌዋለሁ እና ዌብሳይቱ ላይ ሄደን ኤፒአይያችንን ቼክ ስናደርገው ይህም ማለት ኢትዮ ኮምሳይ ክለብ ዳት ዌብሆስት አፕ ዳት ካም ብዬ የምንጠራው ኢንዴክስ አይደለም፣ አይ ቲንክ ሪድ ነው ኤፒአይ ላይ ፒኤችፒ ነው። እንግዲህ እንደምታዩት ወደ 20 ጄሶን ሊስቶች ሰጥቶኛል። እንግዲህ ይህ ኢትዮጵያ ኒውስ ነው። ኒውስ ኢትዮጵያ አዲስ የተጨመረው ይህን ይመስላል። በዚህ መልክ እንግዲህ ጄሶን ፋይል አዘጋጅቻለሁ። ታይትል ይሰጠኛል፣ የኒውሱን ሊንክ፣ ኢሜጁን፣ ሙሉ ሊንኩን፣ የሊንኩን የዌብሳይቱን ሎጎ እና ቀኑን አንድ ላይ። ይህንን እንዴት አድርገን
ወስደን አንድሮይድ አፕሊኬሽን ላይ እንደምንጨምር በሚቀጥለው ቱቶሪያል እናያለን።